ባለፈው ሳምንት እንደተነጋገርነው በይነ ክርስቲያናዊ ግንኙነትን ስናስብ የካቶሊካዊት ቤተክርስቲያን የበይነ ክርስቲያናዊ ግንኙነት መሰረታዊ መርሆ ቤተክርስቲያን አንዲት ናት የሚል ነው። ቤተክርስቲያን አንዲት ናት፣ ነገር ግን ልጆቿ ተከፋፍለዋል። ይህንን መከፋፈል ለማከምና ወደ አንድነት ለመድረስ በክርስቲያኖች መካከል የሚደረገው የጋራ ጉዞ በይነ ክርስቲያናዊ ግንኙነት ወይም ኢኩሜኒዝም በመባል ይታወቃል። ስለዚህ በይነ ክርስቲያናዊ ግንኙነት የቤተ ክርስቲያን አንድነት በሕዝቦች መካከል በሙላት ይገለጽ ዘንድ ክርስቲያኖች በጋራ የሚያደርጉት የጸሎት፣ የውይይት፣ የጥናትና የወንድማማችነት ጉዞ ነው ማለት ነው። ነገር ግን የቤተ ክርስቲያን አንድነት በሰዎች የጋራ ስምምነትና የድምጽ ብልጫ ወይም ደግሞ በሰዎች የሐሳብ ጉራማይልነትና ልዩነት የሚወሰን አይደለም። ይልቁንም የቤተ ክርስቲያን አንድነት የመንፈስ ቅዱስ ስጦታ ነው። የቤተ ክርስቲያን አንድነት እግዚአብሔር አብ በልጁ በጌታችን በኢየሱስ ክርስቶስ በኩል ሙሽራው ለሆነችው ቤተ ክርስቲያን በመንፈስ ቅዱስ ያደረገላት የቃል ኪዳኑ ቀለበት። የቤተ ክርስቲያን አንድነት በክርስቲያኖች የጋራ ጉዞ በትውልድ መካከል ይበልጡን እየተገለጠ የሚያበራ የመንፈስ ቅዱስ ስጦታ ነው። የሰው ልጆች የጋራ ስምምነት የሚተክለው ሰንደቅ ግን አይደለም። ይልቁንም በጎቹ ሁሉ ከአንድ የእምነት ምንጭ ጠጥተው እንዲረኩ ከሚስጥራት መስክ እየተመገቡ እንዲያድጉ በአንድ እረኛ እንክብካቤ ስር እንዲሆኑ የሚያስችላቸውን የመንፈስ ቅዱስን ጸጋ በጋራ የሚለምኑበት የልጅነት ትህትናና የወንድማማችነት ፍቅር ሕያው ምስክርነት ነው። በይነ ክርስቲያናዊ ግንኙነት ከበይነ ሃይማኖታዊ ግንኙነት ጋር ሊምታታ አይገባው። በይነ ክርስቲያናዊ ግንኙነት የምንለው ከስሙ መረዳት እንደምንችለው በመሰረታዊ ክርስቲያናዊ እውነት የሚያምኑ ክርስቲያኖች መካከል የሚደረግ የጸሎት፣ የውይይት፣ የጥናት፣ የጋራ ጉዞ። በይነ ሃይማኖታዊ ግንኙነት የምንለው ደግሞ ስሙ ራሱ እንደሚያመለክተው በክርስቲያኖችና ክርስቲያን ባልሆኑ ሃይማኖቶች መካከል የሚደረግ ውይይት ነው። እዚህ ላይ ካቶሊካዊት ቤተክርስቲያን ከአይሁድ እምነት ተከታዮችና ከእስልምና እምነት ተከታዮች ጋር የምታደርገውን በይነ ሃይማኖታዊ ግንኙነት እንደ ምሳሌ መውሰድ ይቻላል። የበይነ ክርስቲያናዊ ግንኙነት ከክርስትና ታሪክ ጀምሮ በተለያየ መልክና ደረጃ በክርስቲያኖች መካከል የነበረ እውነታ ነው። ሐዋርያት በሕይወት በነበሩበት ዘመን እንኳን ይህን መሰል ውይይቶችና እንቅስቃሴዎች በመጽሐፍ ቅዱስ ውስጥ ጭምር ማስተዋል ይቻላል። እነዚህ ልዩነቶች ለማከም በዘመናት የክርስትና ታሪክ ውስጥ ውይይቶች ሲደረጉ ቆይተዋል። መጽሐፍ ቅዱሳችን ስለነዚህ ውይይቶች ሲናገር በተለይም በሐዋርያት ሥራ ምዕራፍ 15 ላይ የምናገኘው የኢየሩሳሌም ጉባኤ በሐዋርያት መካከል ተፈጥሮ የነበረውን የአስተምሮ ልዩነት ለማድረግ የተጠራ ጉባኤ ስለመሆኑ መጽሐፍ ቅዱስ ይመሰክራል። ከግሪክ ወይም ደግሞ ከሮም ወይም ደግሞ ከሌላው የዓለም ክፍል ወደ ክርስትና የመጡት ሰዎች ልክ እንደ አይሁዳውያን መገረዝ አለባቸው፣ ልክ እንደ አይሁዳውያን የአይሁዳውያንን የምግብ ስርዓቶች ማክበር አለባቸው የሚል አንድ የአስተምሮ አቅጣጫና በነ ጳውሎስ በኩል ተይዞ የነበረ ደግሞ በጌታችን በኢየሱስ ክርስቶስ ከማመን ውጪ መገረዝ ወይም አለመገረዝ የአይሁድን የምግብ ስርዓት መጠበቅ ወይም አለመጠበቅ አያድንም። ስለዚህ እነዚህን ሰዎች የግድ የአይሁድን ስርዓት ተከተሉ፣ የግድ የአይሁድን የምግብ ስርዓት ጠብቁ ብለን ልናስጨንቃቸው አይገባንም የሚል የአስተምሮ ሂደት ነበረ። በአንዲት ቤተክርስቲያን ውስጥ እነዚህ ሁለቱም የአስተምሮ ሂደቶች፣ እነዚህም ሁለቱም አመለካከቶች እንዲዳኙ፣ እንዲታዩ፣ ውይይት እንዲደረግባቸው ሐዋርያት በኢየሩሳሌም ተሰባስበው
የኢየሩሳሌም ጳጳስ የነበረው ቅዱስ ያዕቆብና የሮም ጳጳስ ቅዱስ ጴጥሮስ የሐዋርያት አለቃ ያንን ጉባኤ ሲመሩ መጽሐፍ ቅዱሳችን ያሳየናል። እዚህ ላይ ግልጽ ሊሆን የሚገባው ወይም የሚያስፈልገው አብይ ቁም ነገር ቤተ ክርስቲያን ስንል የሐዋርያት ተዋረድን ጠብቀው በዚህ ተዋረድ በኩል በሆነ የክህነት ማዕረግ ቅዱስ ቁርባንን በምዕላት መፈተት የሚችሉትን ብቻ ያውም ካቶሊካዊትና ኦርቶዶክሳዊትን ቤተ ክርስቲያን ብቻ ማለታችን ነው። ከዚህ ጎን ለጎን የክርስቲያን ማህበራት እያልን የምንጠራቸው የሐዋርያት ተዋረድ በሙላት የሌላቸው ሚስጥረ ክህነትና ቅዱስ ቁርባንን በሐዋርያት ማዕረገ ክህነት ውስጥ ባላቸው የሚስጥራት ኩታፌ መፈተት የማይችሉትን የክርስቲያን ማህበራት ነው። ይህም የፕሮቴስታንት ክርስቲያኖችና የአንግሊካን ህብረትን የሚጠቀልል ነው ማለት ነው። ስለዚህ ካቶሊካዊት ቤተክርስቲያን በይነ ክርስቲያናዊ ግንኙነቶችን በሚመለከት ያላትን አቋም በሚገባ ለመረዳት ለዚሁ በይነ ክርስቲያናዊ ለሆነ ግንኙነት መንስኤ የሆኑትን የልዩነት አይነቶች መመልከት ጠቃሚ ነው። ከካቶሊካዊት ቤተክርስቲያን መለየት በአንድ በኩል እምነትን ከመካድ ወይም በእንግሊዘኛው ሄረሲ ከምንለው በሌላ በኩል ደግሞ በልዩነት ከመለያየት ሺዝማ ወይም ስኪዝማ ከምንለው ይመነጫል። እነዚህ እያንዳንዳቸው ምን መሆናቸውና በውስጣቸው የያዟቸውን ነገሮች መመልከት እንደ አንድ ካቶሊክ ከነዚህ ነገሮች ጋር እንዴት መደራደር እንችላለን? እነዚህን ነገሮች እንዴት ማስተናገድ እንችላለን? እነዚህን ነገሮች በሚመለከት እንዴት መናገር እንችላለን የሚለውን እድል ይሰጠናል ማለት ነው። ስለዚህ የመጀመሪያው አንደኛው እምነትን መካድ ወይም ደግሞ ሄረሲ የምንለው ነው። በሀገራችን በተለመደ ቋንቋ ኑፋቄ የሚባለው ማለት ነው። ነገር ግን የኑፋቄ የሚባለው ቃል በጣም ኔጌቲቭ በሆነ ኮኖቴሽን በብዙ ጥቅም ላይ ስለዋለ እሱን ከመጠቀም ይልቅ እምነትን መካድ የሚለውን ሀሳብ ይዘን መቀጠል የተሻለ ግንዛቤ ይሰጠናል። እምነትን መካድ ማለት ወይም ሄረሲ ማለት አንድን የእምነት እውነት ወይም አንድን የአንቀጸ ሃይማኖት አስተምህሮ ግልጽ በሆነ መንገድ ለዘለቄታው መካድ ማለት ነው። እዚህ ላይ ግልጽ መሆን ያለበት አንድን የአንቀጸ ሃይማኖት አስተምሮ መሞገት፣ አንድን የአንቀጸ ሃይማኖት አስተምሮ አመክንዮ ተጠቅሞ መሞገት፣ መጠየቅ፣ መመርመር፣ መፈተሽ እምነትን ከመካድ ጋር የሚያገናኘው ነገር የለም። እምነትን መካድ ወይም ሄረዚ የምንለው አንድን የእምነት እውነት ወይም የአንቀጸ ሃይማኖት አስተምሮ ግልጽ በሆነ መልኩ ለዘለቄታው ፍጹም መካድ ማለት ነው። ስለዚህ በእምነት ዙሪያ ያሉ ጥያቄዎችን ፍልስፍናን ተጠቅሞ መሞገት፣ አመክንዮን ተጠቅሞ መሞገት፣ ውስጣቸውን ማየት፣ ዙሪያ ገባቸውን መፈተሽ እምነትን ከመካድ ጋር የሚያገናኘው ነገር የለም። ልንፈራው፣ ልንሸሸው፣ ልንደነግጥ አይገባንም ማለት ነው። ይሄ እምነትን መካድ የሚባለውን ነገር ደግሞ ከአህዛብነት ጋር ወይም ደግሞ በመጽሐፍ ቅዱስ በጳውሎስ ቋንቋ ከአረመኔነት ጋር ልናቀላቅለውም አይገባም። በእንግሊዝኛው አፖስተሲ የምንለው ማለት ነው። አፖስተሲ ወይም ጳውሎስ አረመኔነት እያለ የሚጠራው እምነትን ፍጹም ሙሉ በሙሉ መካድ ማለት ነው። ሄረሲ የምንለው አንድን የአንቀጸ ሃይማኖት አስተምሮ አንድን የእምነት ቱባ ሀቅ መካድ አለመቀበል። አፖስተሲ የምንለው ወይም ሐዋርያው ቅዱስ ጳውሎስ አረመኔነት እያለ የሚጠራው ደግሞ እምነትን በሙሉ አልፈልግም ብሎ ከናካቴው መካድ፣ ከናካቴው መጣል ማለት ነው። ስለዚህ ሄረሲ ወይም ደግሞ እምነትን መካድ የምንለው በአንቀጸ ሃይማኖት ላይ የሚፈጸም ክህደት ወይም ደግሞ
በአንቀጸ ሃይማኖት ላይ በትምህርቱ ላይ የሚፈጸም ኃጢአት ማለታችን። ይሄንን በሚገባ ለመረዳት እንድንችል የቤተ ክርስቲያን አባል መሆን ማለት የጸጋ ምልአት መካፈል፣ የጸጋ ምልአት መቋደስ ወይም ደግሞ በጸጋ ምልአት ውስጥ ሱታፌ ማግኘት ማለት። ነገር ግን የእያንዳንዳችን እምነት ተደምሮ አንድ የእምነት ምልአት ይሰጣል ማለት ሳይሆን እያንዳንዳችን በአንዲት ቤተክርስቲያን እምነት ውስጥ በሚስጥረ ጥምቀት ተጠቅለን ያንኑ አንድ እምነት እንመሰክራለን ማለት። እያንዳንዱ ክርስቲያን ፍጹም ግለሰባዊ በሆነ ነፃ ፈቃድና ውሳኔ እምነትን ተቀብሎ በግሉ ምህዋር ሳይሆን የስጦታው ተቀዳሚ ባለቤትና ባላደራ በሆነችው በቤተክርስቲያን ውስጥ ከተገለጠው አንድ እምነት ጋር በሰመረ ግንኙነት ይሳተፋል ማለት ነው። ስለዚህ እምነትን መካድ ወይም ደግሞ በሄረሲ ውስጥ የወደቀ አንድ ክርስቲያን የቤተ ክርስቲያንን እምነት በይፋ አይመሰክርም። ይልቁንም ግለሰባዊ ምርጫውን እንደ እምነት መሰረት አድርጎ ይወስደዋል። ስለዚህ ማስተዋል ያለብን ቁም ነገር የቤተ ክርስቲያን እምነት የሚነሳው ከአማኞች የወል ተግባቦት ሳይሆን ራሱን እንደ እምነት አስኳልና እንደ እምነት ፍጻሜ አድርጎ በልጁ በጌታችን በኢየሱስ ክርስቶስ በኩል በመንፈስ ቅዱስ ሥራ ተገለጠው ከእግዚአብሔር አብ። እሱ የእምነታችን ምንጭና የእምነታችን ፍጻሜ። ስለዚህ እምነትን በመካድ የወደቀ ሰው ወይም በሄረሲ ውስጥ የወደቀ ሰው ከዚህ መረዳት ከዚህ ግንዛቤ በመነሳት የእምነትን መነሻ አዛንፏል ማለታችን። ምክንያቱም የእምነቱ ምንጭ አድርጎ የወሰደው የራሱን ግለሰባዊ ምርጫና ውሳኔ እንዲሁም ደግሞ የሚያምነውን ነገር አስኳል የተንሸዋረረ ይዘት እንዲኖረው አድርጓል። ምክንያቱም የእምነቱ ሀቅ የተያዘው በሚታመነውና ለዚያም በተገለጠው ላይ ሳይሆን ግለሰቡ ከራሱ ምህዋር ተነስቶ እውነት ነው ብሎ ካመነበት አቋም ላይ የተመሰረተ ነው። እምነት ወደ እግዚአብሔር ምስጢርና የክርስቶስ አካል ወደ ሆነችው ቤተክርስቲያን የሚያስገባ መሰረታዊ ሀቅ በመሆኑ ይህንን የሚክድ ሁሉ ከቤተክርስቲያን ህብረትና በግንዱ ላይ ሙሉ በሙሉ ከመጣበቅ ጋር ችግር ውስጥ ገብቷል ማለት ነው። የእምነት አንድነት፣ የፍቅር አንድነት እጅግ መሰረታዊ ቁም ነገርና የመግቢያ በር ነው። ስለዚህ የእምነት አንድነትን የሚያፋልስ የሚክድ የእምነት አንድነትን የሚያጎድል የፍቅር ትስስርን ስለሚያጎድል የፍቅር ትስስርን ስለሚያፋልስ የፍቅር ትስስርን የአካልን መገጣጠም ስለሚያፋልስ ስለሚያዛንፍ እንዲህ አይነቱ የእምነት መካድ ወይም ደግሞ ሄረሲ አንዱ ቤተክርስቲያን በክርስቲያናዊ የክርስቲያን በበይነ ክርስቲያናዊ ግንኙነቶች ውስጥ የምትመለከተው የምታጠናው የምትወያይበት ርዕስ ነው ማለታችን። ሐዋርያው ቅዱስ ጳውሎስ ከዚሁ ጋር በተያያዘ ለወጣቱ ለጢሞቴዎስ ሲጽፍለት በአንደኛ ጢሞቴዎስ መልእክቱ ምዕራፍ 1 ከቁጥር 3 እስከ 5 ባለው አንዳንዶች ልዩ ትምህርትን እንዳያስተምሩ እንድታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። የትዕዛዝ ፍጻሜ ግን ከንጹህ ልብና ከበጎ ህሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው እያለ ይናገራል። የህይወት መጀመሪያ እምነት ነው። የህይወትም ፍጻሜ ፍቅር ነው። የእምነት ስምረት በሌለበት የክርስቶስ ፍቅር በሙላት ስለማይገለጥ የእምነት ክህደት ወይም ሄረሲ ወደ መለያየትና ወደ መከፋፈል ቁልቁለት ያወርደናል። የእምነት ክህደት ወይም የመገለጥ እውነትን መካድ በሶስት ልዩ ልዩ መልኮች ሊታይ ይችላል። አንደኛ የእግዚአብሔርን መገለጥ ፈጽሞ አለመቀበል ነው። ይህም አህዛብን ይወክላል። ሁለተኛ
የእግዚአብሔርን መገለጥ ተቀብሎ ነገር ግን በዛ በእግዚአብሔር መገለጥ ለመቀየር በሱ ውስጥ ለማደግ ፈቃደኛ ክፍት አለመሆን፣ ይሄ አይሁዳዊነት ይወክላል። ሶስተኛ፣ የእግዚአብሔርን መገለጥ ተቀብሎ በዛ ውስጥም ለማደግ ፈቃደኛ ሆኖ ነገር ግን የተቀበለውን የመገለጥነት ጠብቆ ለመቆየት አለመቻል፣ ይሄንን ነው ሄረሲ የሚል። ስለዚህ አንደኛው ሐሳብ ቤተክርስቲያን በበይነ ክርስቲያናዊ ግንኙነት ውስጥ የምታየው የምትወያይበት የምትነጋገርበት አውድ ሄረሲ የምንለው እምነትን መካድ የምንለው ነው ማለት ነው። ሁለተኛ የምናየው ደግሞ ስኪዝማ የሚባለው ወይም ደግሞ የቤተ ክርስቲያን መለያየት። የቤተ ክርስቲያን መለያየት በክርስቲያኖች መካከል ሊኖር የሚገባው የፍቅር ፈትል መበተን ማለት ነው። ቅዱስ ጳውሎስ ይህ ነገር በክርስቲያኖች መካከል እንደነበረ እየተናገረ ክርስቲያኖችን ይገስጻቸው ነበር። በተለይም ለቆሮንቶስ ክርስቲያኖች በጻፈላቸው መልእክቱ በመለያየት ስትናወጥ ለነበረችው ለቆሮንቶስ ቤተክርስቲያን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 10 ላይ እንዲህ ይላል፣ ነገር ግን ወንድሞች ሆይ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። እንዲሁም ደግሞ በዛው በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 25 ላይ በአካል መካከል መለያየት እንዳይሆን እያለ ያስጠነቅቃል። መለያየት ከሁሉ በፊት ከሮም ጳጳስና ከቅዱስ ጴጥሮስ ተተኪ ጋር ህብረት ካለው ጳጳስ ስር ለመሆን አለመፈለግ፣ ትምህርቱንና የሚያቀርበውን የቁርባን መስዋዕት አለመጋራት ማለት ነው። ከቤተ ክርስቲያን የሚለይ በመንበረ ታቦት ላይ ሌላ መንበረ ታቦት የሚተክል፣ በመንበረ ታቦት ላይ ሌላ መንበረ ታቦት የሚያንጽ፣ ለእግዚአብሔር በሚሆን መስዋዕት ውስጥ ሌላ ነገር የሚቀይጥ ማለት ነው። ነገር ግን መለያየት ሁል ጊዜ በውስጡ የእምነት ኑፋቄ አለበት ማለት አይደለም። የተለየ ሆኖ ሳለ ነገር ግን እኛ የምናምነውንና የምናስተምረውን የሚቀበል አለ። ችግሩ መለያየት ሁል ጊዜ ወደ ተሳሳተ ትምህርት የሚመራ ሰፊ ጎዳና ይከፍታል። ስለዚህ እምነትን በመካድና በመለያየት መካከል መሰረታዊ ልዩነት አለ። ስለዚህ ቤተክርስቲያን መለያየት ወይም ደግሞ ስኪዝማ ባለባቸው ሁኔታዎች ውስጥ የምታደርገው በይነ ክርስቲያናዊ ግንኙነት፣ በይነ ክርስቲያናዊ ውይይት፣ በይነ ክርስቲያናዊ የጋራ ጉዞ እና ቤተክርስቲያን ሄረሲ ወይም እምነትን መካድ ባለበት የምታደርገው በይነ ክርስቲያናዊ ግንኙነት፣ በይነ ክርስቲያናዊ ውይይት፣ በይነ ክርስቲያናዊ የጋራ ጉዞ አንድ አይነት አይደለም። ሁለቱም ራሱን የቻለ አካሄድ፣ ራሱን የቻለ ባለሙያ፣ ራሱን የቻለ አግባብ አለው ማለት ናቸው። ስለዚህ እስካሁን የተመለከትነው እንዳለ ሆኖ የሮም ካቶሊክ ቤተክርስቲያን ለመዳን የሚያስፈልጉ የጸጋ ስጦታዎችን ሁሉ በምላት ጠብቃ ይዛለች ማለታችን ነው። ይህም ከጌታ ኢየሱስ የተቀበለችው መለኮታዊ የአንቀጸ ሃይማኖት እውነት ምስጢራትና የተሰጣትን ልዩ ልዩ የአገልግሎት ጸጋና ተልእኮ ሁሉ የሚያጠቃልል ቤተክርስቲያን በትምህርቷ፣ ቤተክርስቲያን በሚስጥራቷ፣ ቤተክርስቲያን በተልእኮዋ ለመዳን የሚያስፈልጉትን የጸጋ ስጦታዎች ሁሉ በምላት ጠብቃ ይዛለች። ካቶሊካዊት ቤተክርስቲያን እነዚህን ለመዳን አስፈላጊ የሆኑ የጸጋ ስጦታዎች በምላት የሚተላለፉባት የደህንነት ምልአት ዋስትና ሆና ትገልጻለች ያልን። ስለዚህ ከዚህ እውነት በመነሳት በአንድም ይሁን በሌላ መልኩ እነዚህን ለመዳን አስፈላጊ የሆኑ የጸጋ ስጦታዎች ምንም እንኳን ፍጹም ምልኡ ባልሆነ መልኩ ቢሆንም ከቤተ ክርስቲያን ጋር ከነበራቸው ህብረት የተነሳ ጠብቀው ያቆዩ ዛሬም ድረስ በውስጣቸው እነዚህ ጸጋዎች ያሏቸው
የክርስቲያን አብያተ ክርስቲያናት መኖራቸው የማይካድ ሀቅ። ስለዚህ ቤተክርስቲያን ከነዚህ አብያተ ክርስቲያናት ጋር ከነዚህ የክርስቲያኖች ህብረት ጋር በጋራ ራስ ወደሆነው ክርስቶስ ለመድረስ የምታደርገው ውይይት የምታደርገው የጋራ ጉዞ በይነ ክርስቲያናዊ ግንኙነት ይባላል። እንግዲህ እነዚህን በተለያዩ ደረጃዎች የሚደረጉ ውይይቶችን በሚመለከት በቀጣይ ክፍል ለማየት እንሞክራለን ማለት ነው።